እንዴት ናችሁ? ዛሬ የምናወራው በካሜራ ባጊ ውስጥ ምን አይነት ነገር ይዤ እንደምሄድ ነው። ብዙዎቻችሁ በጣም ጠይቃችሁኛል። በስተመጨረሻ ዛሬ ይዤላችሁ ቀርብ ያለሁኝ ኢንትሮን እንዳያችሁት እንደወደዳችሁ ተስፋ አድርጋለሁኝ እና ቀጥታ ምን አይነት ነገሮችን ይዤ እንደምሄድ አሳያችኋለሁ ማለት ነው። እነዚህ ነገሮች ለማሟላት አንድ ሁለት አመት ፈጅቶብኛል። ስለዚህ እዚህ ጋር ስታያቸው ድንገት እነዚህ ሁሉ ነገሮች እንደማያስፈልጓችሁ አርጋችሁ እንዳቆጥሩት። ስለዚህ ቀጥታ ወደ ገደለው ገባለሁ ማለት ነው። ሶ ከማያስፈልጉኝ ማለት በጣም አስፈላጊ ከሆኑት ነው የምጀምረው እና ሌሎችን ትናንሽ ነገሮች ጥቃቅን ነገሮች አልነካቸው ወይም ደግሞ አላሰለቻችሁ ማለት ነው። ስለዚህ ቀጥታ ሜን ሌንስ ከ24 እስከ 70 ሚሊ ሜትር ሲግማ ነው በብዛት ካሜራ ላይ ይዤ ስፔሻሊ ደግሞ ዩቲዩብ ስሰራም ወይም ደግሞ ስቱዲዮስ ፎቶ ሳነሳ የምጠቀመው ሌንስ ከ24 እስከ 70 ሚሊ ሜትር f2.8 ነው። ይሄንን ሌንስ በሶኒም በካነንም ኤኒ ብራንድ አለ። ይሄ ሌንስ እንደ ጀማሪ ሁሉም ሰው ሊኖረው ይገባል ብዬ ሪኮመንድ አደርጋችኋለሁ ሁላችሁንም። ለምንድን ነው? ምክንያቱም ዋይድ አንግል ሌንስም ነው እንደገና ደግሞ ፖርትሬት ሞድም ቴሌፎቶ ሌንስም ነው ማለት ነው። በፈለጋችሁት ዲስታንስ መጠቀም ትችላላችሁ። ስፔሻሊ ለሰርግ ፎቶግራፈሮች ይሄን ሌንስ ሪኮመንድ አደርጋችኋለሁ። ብዙ ሌንስ ከመግዛታችሁ በፊት ወይም ፕራይም ሌንስ ከመግዛታችሁ በፊት ከዚህ ሌንስ ተነሱ ማለት ነው። አንድ ይሄ ነው ሜን ካሜራዬ Sony A7R3 ነው። ይሄ ነው most of the time የምጠቀመው ካሜራ። ይሄን ካሜራ ነው ለሁሉም ነገር የምጠቀመው ማለት ነው። እዚህ ላይ ያለው ሌንስ Sigma 85 f1.4 ነው። ይሄ ሌንስ በጣም ነው የምወደው። እንደምታዩት በጣም ትንሽ ነች፣ ነገር ግን የሚሰጠው ሪዛልት በጣም ደስ የሚል ሪዛልት ነው። ስለዚህ ሌንስ ብዙ ማወራው አለኝ በሌላ ቪዲዮ። እንዳይመልጣችሁ ሰብስክራይብ አድርጉ። አሁን ሰብስክራይብ ላላደረጋችሁ ይሄን ቪዲዮ ለምታዩ ሰብስክራይብ አድርጉ። ገና ብዙ ይዤ የምመጣቸው ቪዲዮዎች አሉ ማለት ነው። እና ይሄ ነው ካሜራዬ። እዚህ ውስጥ አንድ ባትሪ ከታለኝ። ባትሪ አሁን የለውም፣ እዚህ ጋር አውጥቻለሁ። አንድ ባትሪ ለምሳሌ እስከ 4 ሰዓት 5 ሰዓት ይቆያል። ስፔሻሊ ፎቶ ማነሳ ከሆነ ብዙም ባትሪ አይበላም። እንደገና የሶኒ ባትሪ በጣም ሐሪፍ ባትሪ ነው። ይሄውና ይሄንን አንድ እከታለሁ። አንድ ደግሞ ፉል ቻርጅ የሆነ እከታለሁ፣ ከነ ቻርጀሩ ማለት ነው። ገመዱ እዛ ጋር ያለው ከነ ቻርጀሩ እከታለሁ። ሰርግ በሁለት ባትሪ ነው የምሰራው፣ ከዛ በላይ አያስፈልገኝም ለአንድ ቀን ማለት ነው። እዚህ ጋር ባካፕ ድራይቭ አለኝ። 2 ቴራባይት ነው ይሄ አይ ቢሊቭ። ያ እዛ ጋር አሉ 8 ቴራባይት አለኝ። እንደገና 4 ቴራባይት አለ እዛ ጋር። ያኛውን ከጠረጴዛ ላይ አላነሳውም፣ ግን ብዙ ጊዜ ይሄንን ባጊ ውስጥ ከትቼ ነው ይዤ የምሄደው። ወዲያውኑ ፎቶ አንስቼ ልክ እንደጨረስኩኝ ቀጥታ ገባለሁኝ። የማርፍበት ሩም ቤት ውስጥም ሊሆን ይችላል፣ ኤኒዌር ገባለው። ወደዚህ ነው ቀጥታ መገለብጠው፣ ምክንያቱም ምን ሀፕን እንደሚያደርግ አናውቅም ማለት ነው። ይሄ ነው ሌላ ሌንስ ከሰባ እስከ 200 ይሄ ሌንስ እንግዲህ አይር ነው እንዴ ብዬ ራሱ ኤክስፕሬ በጣም ይከብዳል እውነት ለመናገር። ስፔሻሊ ደግሞ ከነ ካፑ ስታደርጉት እዚህ ላይ ላሳያችሁ። ይህ እዚህ ላይ ስታረጉት ትልቅ ነው እና ይሄ ለሰርግ ጥሩ ነው። የባለፈው ቪዲዮን ካያችሁት እዛ ላይ በደንብ ኤክስፕሌን አድርጌያለሁኝ ምን አይነት ሌንስ ለሰርግ እንደምንጠቀም። በጣም ብዙ ስፔሻሊ ለሰርግ ቪዲዮግራፈሮች የባለፈውን ቪዲዮ ወደኋላ ተመለሱ እና እዩት። ሊንኩን ከላይ አደርግላችኋለሁ ከፈለጋችሁ። ይህን ቪዲዮ ከጨረሳችሁ በኋላ ቀጥታ ያንን ማየት ትችላላችሁ፣ ወይም ዲስክሪፕሽን ስር አደርግላችኋለሁ ሊንኩን። እዩት፣ በጣም አሪፍ ቪዲዮ ነው፣ ትማሩበታላችሁ ብዬ ተስፋ አድርጋለሁ። ይህንን ሌንስ
ባጊ ውስጥ ጨምራለሁኝ። ይሄ ሶስተኛ ሌንሴ ነው ሞር መጣቀመው አዳራሽ ውስጥ ወይም ደግሞ ቸርች ውስጥ ወይም ደግሞ ውጪ ላይ ወይም ደግሞ ቤት ውስጥ ሴት ፖርትሬት ማነሳ አንድ ሰው ማነሳ ከሆነ ቤት ውስጥ 70 ሚሜ ላይ አድርጌ ተቀመዋለሁኝ። ብዙ ጊዜ ይሄን ሌንስ ሳሊዝ አልወጣ ማለት ነው። ይሄን ይዤ ካልወጣሁኝ 85ን ይዤ ነው የምወጣው። ይሄ ነው ሌላው V1 for Sony flash ነው። ይሄ ፉል ፓኬጁን ነው የገዛሁት። ትንሽዬ ባግም አለው ካሜራ ላይ አረጋዋለሁ ወይም ደግሞ ለብቻው አስቀምጠውና ይሄን ትሪገር ተቀማለሁ ማለት ነው። አሁን ይሄንን መጠቀመው ስቱዲዮ ውጭ ሰውታ ወይም ደግሞ እነሱ ቤት ሲሄድ ወይም ልደት ላይ ሊሆን ይችላል ይሄንን ተቀማዋለሁ ወይም ደግሞ ሰርግ ላይም ሊሆን ይችላል። ቤት ውስጥ ቆነ ግርግር አለ ፋሚሊ አለ የኔን ሜን ካሜራዬን ወይም ደግሞ ሜን ላይቴን ይሄኛው ማለት ነው። ይሄንን ላይት ሁለት እጠቀማለሁ ትልቅ አዳራሽ ከሆነ። ትልቅ አዳራሽ ግን ካልሆነ ይሄንን ካሜራ ያረግና በዛኛው ሲንክ አድርጓለሁ ያኛውን ስሌቭ አድርጌው ማለት ነው። ሶ የዚህኛውን ላይት ሲያይ ያኛው አውቶማቲክሊ ትሪገር ያደርጋል። ስለዚህ ይሄንን እንደ ፊል ላይት ተጠቀመዋለሁ ካሜራ ላይ አድርጌው ይሄንንም ካልተጠቀምኩ ማለት ነው። አንዳንድ ጊዜ ደግሞ ይሄንን አስቀምጣውና ሁለቱንም በዚህ ኦፕሬት አደርጋለሁ ካሜራ ላይ አድርጌው ማለት ነው። ይሄንን እነዚህን ሁለት ነገሮች በብዛት ይዣቸው ሄዳለሁ። አስፈላጊ ሆኖ ከታየኝ ይሄኛው ላይ ተጠቀማለሁ ማለት ነው። ይሄኛው ላይ ጎዶክስ AD400 Pro ነው። ይሄኛው ደግሞ V1 ይባላል ጎዶክስ። ከፈለጋችሁት ለሶኒም ለሁሉም አይነት ብራንድ አለው። እቺን ይዤ ሄዳለሁ ማለት ነው። ሌላ ምንድነው? ኦኬ ND filter ነው ይሄ variable ND filter። ይሄንን ብዙ ጊዜ እዚህኛው ሌንስ ላይ አድርገዋለሁኝ። ቪዲዮ ስሰራ ነው ይሄንን የምጠቀመው። ሃርሽ ላይት አይመቸኝም። ትክክለኛ የቪዲዮ ሴታፕ ላይ አድርጌው ነው መስራት የምፈልገው። ስለዚህ ብዙ ጊዜ ይሄንን የምጠቀመው ቪዲዮ ስሰራ ብቻ ነው ማለት ነው። በጣም አስፈላጊ ከሆኑት ውስጥ ይሄ 256 ጊጋባይት SD ካርድ ነው። አንድ እንደዚህ አይነት ማንኛውም ሰው ያስፈልገዋል። ይሄ በጣም አስፈላጊ እንደነው። ስፒድ አለው 250 ሜጋባይት ፐር ሰከንድ ነው። ስፒዲንግ ራይቲንግ ስፒድ እና ሪዲንግ ስፒድ ስፔሻሊ 4K ቪዲዮ መቀርጾ ከሆነ ሮ ፎቶ መታነሶ ከሆነ ትንሽ ካፓሲቲው ሃይ የሆነ እንደዚህ ሪዲንግ እና ራይቲንግ ስፒዱ ሃይ የሆነ SD ካርድ ኢንቨስት ማድረግ ያስፈልጋል። አንድ ግን ለአንድ ሰርግ አይበቃኝም በኔ ያነሳስ ማለት ነው። በጣም ብዙ ፎቶ ስለማነሳ ብዙ ጊዜ ሁለት ከታለኝ እንደዛ ተጠቀማለሁ ማለት ነው። ኦኬ ወደ መጨረሻው ልበል። ግን መጨረሻ አይደለም። እነዚህ ብሎን ማጥበቂያዎች ይዤ ነው የሚሄደው። ምክንያቱም አሁን ለምሳሌ ፎቶ አነሳለሁኝ ከዛ ቪዲዮ መቅረጽ ስፈልግ ራሴን እዚህ ስር አስረበታለሁኝ ማለት ነው። የቪዲዮ ትራይፖድ ላይ ማስቀመጥ ከፈለኩ ወይም ደግሞ እዚህ ስር ማሰር ከፈለኩኝ ይሄን ነገር ተጠቀማለሁኝ። አታቁም መቼ እና ምን ሰዓት እንደሚያስፈልጋችሁ። ስለዚህ ባጊ ውስጥ ዝም ብዬ ወረውረዋለሁኝ ማለት ነው። ከዛ ይሄንን ላፕቶፕ ይዤ እሄዳለሁ። ይሄንን ዋካም ኤዲቲንግ ኤዲተር ሞስት ኦፍ ታይም ይዤው አልሄድም እውነት ለመናገር። ግን አሁን በቅርብ ይዤ መሄድ ጀምሬያለሁኝ። ምክንያቱም አንዳንድ ጊዜ ሰርግ ላይ ከሆነ ኤዲት አድርጌ በማግስቱ ፎቶ አሳጥባለሁኝ። ስለዚህ ያንን እጠቀማለሁኝ ማለት ነው። ሌሎች ሌንሶች አሉ እዛ ጋር፣ ሁለት ሌንሶች አሉ። አንድ ማክሮ ሌንስ አለ፣ አንድ ደግሞ ሌላ ከ24 እስከ 105 ሚሜ አለ። ያንን ብዙም አልጠቀመውም። እንግዲህ እንደምታዩት ነው፣ ይሄ ነው በቃ ያለው።
እና I hope ይሄን ሴታፕ ወዳጁታል በያስባሉኝ ይሄ አዲስ የዩቲዩብ ሴታፕ ነው አሳያችኋለሁኝ ሁሉንም ሴታፕ የምትፈልጉ ከሆነ ኮሜንት ላይ ጻፉልኝ ይሄን ሴታፕ ማየት የምትፈልጉ ከሆነ እንዴት ይሄን ላይቲንግ ይሄን ኢንቫይሮንመንት እንዴት ክሬት አድርጌ ይሄን ቪዲዮ እንደቀረጽኩላችሁ እና አዲስ ደግሞ አለኝ በዛ ጋር መታየት ስቱዲዮ ነው ከኋላ አዲስ ስቱዲዮ ነው ገና አላጠቀም አሳያችኋለሁ እሱንም ብዙ ነገሮችን ማሳያችኋለሁ ስለዚህ ጌት ፎቶግራፊ ኢንስታግራም ላይ ፎሎ አድርጉ እንዲሁም ደግሞ ጌት ነተሾመ ዩቲዩብ ላይ ሰብስክራይብ አድርጉ የጌት ፋሚሊ ሁኑ እስካሁን ድረስ አብራችሁኝ ስለተከታተላችሁኝ አመሰግናለሁ ይሄን ቪዲዮ ከወደዳችሁት ላይክ አድርጉ እንዲሁም ደግሞ ሼር አድርጉ ለምትፈልጉት ሰው ለምትወዱት ሰው መልካም ጊዜ መልካም ቀን መልካም ምሽት ቻው